የኢትዮጵያ ሃይማኖት ተቋማት ጉባኤ አንዳንድ ሃይማኖት ተቋማት ምዕመናኑን ለኮቪድ-19 በሚያጋልጥ መልኩ ኮሮና የለም በማለት ጭንብል የማስወለቅና የማጨባበጥ ድርጊት እየፈጸሙ መሆናቸውን በመጥቀስ ከዚህ ድርጊታቸው እንዲታረሙ አሳስቧል። የጤና ሚኒስቴር ያቀረበውን ጥሪ ተከትሎ የሃይማኖት ተቋማት ኮቪድ-19ን ለመቆጣጠር በሚሰራው ስራ ላይ ጥንቃቄ በማድረግ የበኩላቸውን እንዲወጡ ለማሳሰብ በተሰጠው ጋዜጣዊ መግለጫ ላይ ነው የሃይማኖት ተቋማት ጉባኤው ይህንን ያሳሰበው። በዚሁ ጊዜም የጤና ሚኒስቴር ከመጪው ሰኞ ጀምሮ እድሜያቸው ከ65 ዓመት በላይ ለሆናቸው ሁሉም ዜጎች እንዲሁም ደግሞ እድሜያቸው ከ55 ዓመት በላይ ሆኖ ተጓዳኝ ህመም ላለባቸው የህብረተሰብ ክፍሎች የኮቪድ-19 መከላከያ ክትባት ሊሰጥ መሆኑንም አስታውቋል። ሪፖርተራችን ገነት ደንሰሞ በዚህ ጉዳይ ላይ ተጨማሪ አላት። በኢትዮጵያ የኮቪድ-19 ወረርሽኝ ስርጭት በከፍተኛ መጠን እየጨመረ መጥቶ በአሁኑ ወቅት በቫይረሱ የመያዝ ምጣኔ 25% መድረሱን የጤና ሚኒስቴር ይገልጻል። የጤና ሚኒስቴር ያቀረበውን ጥሪ ተከትሎ የሃይማኖት ተቋማት ኮቪድ-19ን ለመከላከል በሚሰራው ስራ ላይ ጥንቃቄ በማድረግ የበኩላቸውን እንዲወጡ ለማሳሰብ በተሰጠው ጋዜጣዊ መግለጫ ላይ በአሁኑ ወቅት በሀገራችን የሚገኙት የጽኑ ህሙማን አልጋዎች ቁጥር ከ550 እንደማይዘል ተጠቁሟል። ይሁንና የጽኑ ህክምናው የሚያስፈልጋቸው ታካሚዎች ቁጥር ግን ከ750 በላይ መሆኑን የኢትዮጵያ የሃይማኖት ተቋማት ጉባኤ ከጤና ሚኒስቴር ያገኘሁት መረጃ ያሳያል ሲል በመግለጫው ላይ ተናግሯል። የጽኑ ህሙማን የሚያደርጉ ታማሚዎች ቁጥር እጅጉን እየጨመረ ሲሆን በተወሰኑ ከተሞችም ከአቅም በላይ እየሆነ ስለመምጣቱ በጤና ተቋማት የስራ ኃላፊዎች ግልጽ ተደርጎልናል። በአሁን ሰዓት እንግዲህ በሀገር አቀፍ ደረጃ 752 የሚሆኑ የጽኑ ህሙማን ሕክምና ፈላጊዎች እንዳሉ እንዲሁም እንደ ሀገር ያለው አቅም ግን ወደ 550 አካባቢ ብቻ እንደሆነ በተለይ በአዲስ አበባ ወደ 514 የሚሆኑ የጽኑ ህሙማንና ሕክምና ፈላጊዎች ሲሆኑ ያለው አቅም ግን ከ111 ብቻ እንደሆነ ነው የተገለጸው። የጉባኤው ጠቅላይ ጸሐፊ ጨምረው ይህን አስከፊ ወረርሽኝ ከመከላከልና ለመቆጣጠርም ከሚደረገው ርብርብ አኳያ የሃይማኖት ተቋማት ሚና ከፍተኛ መሆኑ የሚታወቅ ቢሆንም አንዳንድ የሃይማኖት ተቋማት ግን ኮሮና የለም በማለት ጭንብል የሚያስወልቁና የሚያጨባብጡም መኖራቸውን ያነሱት ሃይማኖታዊ በዓላቶችን ለምሳሌ በትልልቅ በዓላት ማለት ነው፣ በየቤተ እምነቱ በሁሉም ቤተ እምነት ማለት ይቻላል ያለ ማስክና ያለ በቂ አካላዊ ርቀት እየተከበሩ ቢሆንም በአንዳንድ ቦታ የእምነት ተከታዮች ማስክ እንዲያወልቁና እንዲጨባበጡም የሚጠይቁ እና ኮቪድ-19 የለም ብሎ ትምህርት እስከ መስጠት የተደረሰበት ሁኔታ እንዳለ ታይቷል። ይህም አይነቱ በሃይማኖት ተቋማት ስም የሚሰጡ ትምህርቶችም ይሁን አስተምሮች ወይም ሰበካዎች በአስቸኳይ ሊቆሙ ይገባል። ከዚህ በተጨማሪም በሃይማኖት ተቋማት ውስጥ የምንገለገልባቸው እንደ መቋሚያ፣ መስገጃ፣ የጸበል መጠጫና መሰል ቁሳቁሶችን ከተቻለ በግል ማዘጋጀት፣ ካልተቻለ ደግሞ በአልኮል እያጸዱ መጠቀም እንደሚገባም ተመክሯል። የየራሳችንን መቋሚያ ሲሆን ከየቤታችን እንድናመጣ በየግላችን እንድንጠቀም ከማድረግ ወይንም ደግሞ የግድ እቃውን ከሆነ ሳኒታይዝ እንዲደረግ እንድናጸዳ፣ የጋራ መስገጃ የነበረንም እንደዛ አይነት አጠቃቀም ካለም ሲሆን የየግላችንን መስገጃ በየመስጊድ ይዘን እንድንመጣ፣ ካልሆነም ደግሞ እየጸዳ አንድ ሰው ከተጠቀሙ በኋላ የማጽያ ኬሚካል በመጠቀም ያንን ነገር እያደረግን ጥንቃቄውን በተሞላ መልኩ አገልግሎታችን እንድንፈጽም፣ ጸበልን በምንጠቀም ጊዜ በአንድ የምንጠቀምበት ሁኔታ ከዚህ በፊት ነበረ። አሁን ግን የየራሳችንን የጸበል መጠቀሚያ ከየቤታችን ይዘን ሄደን በመጠቀም ይህንን ከእምነት ጋር በተያያዘ መልኩ ጸበሉን እንደሚያስፈልግ ብናምንም ነገር ግን ጥንቃቄዎቹን አስፈላጊነታቸው ላይ አስምረንበት ሁላችንም ይህንን እንድናደርግ። የጉባኤው ጠቅላይ ጸሐፊ እንዳሉት ከሃይማኖት አባቶች ጋር ባደረግነው ምክክር ሁሉም የእምነቱ ተቋማት ለምዕመኖቻቸው ኮቪድ-19ን ለመከላከል የሚደረጉ ጥንቃቄዎች ከሃይማኖት ጋር የሚጻረር ነገር እንደሌላቸው ማስተማር እንደሚገባ ተወያይተናል ብለዋል። የጤና ሚኒስቴር በበኩሉ ሁሉም ባለድርሻ አካላት የኮቪድ-19ን ስርጭት ለመከላከል እንዲሰሩ ጥሪ ማቅረቡን ገልጾ የኢትዮጵያ የሃይማኖት ተቋማት ጉባኤ አፋጣኝ ምላሽ በመስጠቱ አመስግኗል። በሌላ በኩል ደግሞ ከመጪው ሰኞ መጋቢት 27/2013 ዓ.ም ጀምሮ እድሜያቸው ከ55 ዓመት በላይ ለሆናቸው የህብረተሰብ ክፍሎች ክትባት መስጠት እንደሚጀምር አስታውቋል። ከመጪው ከፊታችን ሰኞ መጋቢት 27 ጀምሮ እድሜያቸው ከ65 ዓመት በላይ የሆኑ የማህበረሰብ ክፍሎች በአጠቃላይ እንደዚሁም እድሜያቸው ከ55 ዓመት በላይ ሆነው የሚታወቅ ተጓዳኝ ጤና ችግር ያለባቸው የህብረተሰብ ክፍሎችን መከተብ የምንጀምር ይሆናል።
ከላይ ያነሳቸውን ሁለት መስፈርቶች የሚያሟሉ የህብረተሰብ ክፍሎች በተለይ እድሜያቸው ከ65 ዓመት በላይ የሆኑት የቀበሌ መታወቂያ በመያዝ በአቅራቢያቸው በሚገኙ ጤና ጣቢያ ወይም የመጀመሪያ ደረጃ ሆስፒታል ከሰኞ ጀምሮ በመሄድ እንዲመዘገቡና ክትባቱን መውሰድ እንዲጀመሩ ይደረጋል። ተጓዳኝ የጤና እክል ያለባቸው እድሜያቸው ከ55 እስከ 64 የሆኑ የማህበረሰብ ክፍሎች ደግሞ ክትትል ከሚያደርጉበት ጤና ተቋም የሚከታተሉበትን የሕክምና መረጃ ይዘው አቅራቢያቸው ባሉ ጤና ጣቢያዎች ወይም የመጀመሪያ ደረጃ ሆስፒታሎች ቀርበው ተመዝግበው ክትባቱን እንዲወስዱ ይደረጋል። ይህ በእንዲህ እንዳለ በሀገራችን ተከስቶ የነበረውን የኦክሲጅን እጥረት ለመቅረፍ ባለፉት 3 ሳምንታት ብቻ አዳዲስ አምራቾች በመጨመራቸውና ነባሮቹም የማምረቻ ሰዓታቸውን በማሳደጋቸው ከዚህ ቀደም በቀን በሚመረተው ምርት ላይ የ2500 ጭማሪ መደረጉንና ይህም ችግሩን እያቃለለው እንደሚገኝ የጤና ሚኒስቴር ገልጿል።